ሰው አጠገቧ እንዳይደርስ የተደረገ ድግምታ ያለ ለሊትና ቀን ባሏ ነኝ ይላል። እጇ እየተንቀጠቀጠ ውስጧ ፈርቷል ፈርቷል። ያው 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 ያንተ ሚስት ናት። ኦኬ ለሊት አብርሃም ተመጣና ትተኛለህ። አለበት አርገላት። ኦኬ የትኛው እጅ ላይ? ያው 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 ሰው አጠገቧ እንዳይደርስ የተደረገ ድግምታ ያለው ለሊትና ቀን ባሏ ነኝ ይላል። እጇ እየተንቀጠቀጠ ውስጧ ፈርቷል ፈርቷል። ያው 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 ፋይ ያው እጇን እንዴት እንደሚያረጋው እየጮክ በኃይል ጮኸውታ ጸጉሯ ሙሉ በጨለማ ኃይል ተጽዕኖ ውስጥ ነው ያለው። ከፋት በላይዋ ላይ እየሰራ ምንድን ነው ያረካት አንተ? ብቸኛ ነው ማረግ ፈልጋው። ብቸኛ ማረግ ብቸኛ። ኦኬ ብቸኛ ታረጋታለህ። ከዛ ብቸኛ አርጋ መጨረሻ ምን ልታረጋት ነው የምትፈልገው? ትገላት። መጨረሻ ላይ ትገላታለህ። ኦኬ ብቸኛ ታረጋታለህ። ምን ነው ማልጋት? አንተ ትፈልጋታለህ። ምን ታረግልሃለች እሷ? አንተ ያንተ ሚስት ናት። ኦኬ ለሊት አብርሃም ተመጣና ትተኛለህ። 9 ሰዓት ትመጣለህ። ቀደም ነግሬያችኋለሁ። ይሄ መንፈስ አብሯት የሚተኛ ነው። እንደ ወንድ ሚስቴ ናት አለ። ሰምታችኋል? ይሄ እንደ ባል የሆነው መንፈስ ካልተፋታችሁ በዚህ በፍጥረት ዓለም ምንም አይነት የትዳር በረከት አታይ፣ ብዙ ነገር አታይ። ይሄንን ባላጋራ ይሄን ጠላት ዛሬ ሰብረን እናስወጣዋለን። ግን አሜን አላላችሁም እናንተ? ስንት ጊዜ ሆነ ካገባት? ከተወለደ ጀምሮ ከአያቷ ነው የመጣው። ወሰና አያቷን ፈልጋ አያቷን እና ከአያቷ ጀምሮ ይዛታል። ስለዚህ ረጅም ጊዜ ነው ካገባት። ሚስት ካረካት ቆይታል። ቀለበት አርገላታ? ኦኬ የትኛው እጅ ላይ? ያው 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 አጋንንቱ ቀለበት አርጎላታል። ሙሉ አምባር ያማታል። ይሄ እጇን ያማታል። አንተ ቀለበት ያረክበት ቦታ ልስን ባካችሁ በደንብ ስሙ። ይሄ እጅን ቀለበት ያረክበት ቦታ ሙሉ ነው ያማታል። አንተ አግብታታል እና ያገባት ረጅም ዘመን ነው። ስንት ሰዓት ነው ወደ እሷ ጋር ጎራ የምትለው? መኝታ ላይ ለሊት 9 ሰዓት ትመጣለህ። ኦኬ አብራት ትተኛለህ። ኦኬ ከየት ነው እየበረርክ የምትመጣው? በስተሰሜን እየበረርክ ትመጣለህ እና 9 ሰዓት ላይ ትጎበኛታለህ። አሃ በስተምስራቅ ወይ እሱማ ትልቁ ነው ትልቁ ነው። ዋናው ነው እሱ። ደም አፍሳሽ ነህ። ኦኬ ከባልየው ጋር ትሰራለህ። ባልየው እና አንተ ሆናችሁ አንድ ላይ ደም ታፈሳላችሁ። አለቃ ነህ። ኦኬ ስለዚህ ይዛሃት መቀጠል ነው የምትፈልገው? ወይኔ በመኪና አደጋ ልገላ ነበር። አንተ ጋር ስመጣ በመኪና አደጋ እሷን ለመጨረሻ ልጇ ወይኔ ግን አመለጣችሁ። አመለጠ። ኦኬ
ሰዓት አልቋል ታይም አልቋል ባላጋራዎች ነን አ ለታውል ኦኬ ያንተ ሙሽራ ነች እሷ ኦኬ እሷ ያንተ ሚስት ነች ስለዚህ ለታውል ለታውል ለታውለት out hit ነፃ በናዝሬቱ ጌታ በኢየሱስ ስም ከነ ባላጋራው አሜን ሉክ ፍቷን ይውት ማነው ስምሽ ብሊን ብሊን ደህና ነሽ ብሊን ዳን የት ነው ሰፈርሽ ጀርባ ጀርባ ኦኬ እኔ የምልሽ ብሊን ምንድን ነው በሐልምሽ ማታ ማታ መታየው ምንድን ነው የሚመጣው ወዳጅ የሆነ ዘንድ ጥቁር ነው ይጠመጠምብኛል እላይሽ ላይ ግን እንደ ወንድ አብሮሽ የሚተኛው ደሞስ እሱ ጸጉሬን እና ልቤን ይጨመድደኛል አሃ እና ሁሌ እንቅልፍ ይለቀብኛል መተኛ ለሊት ለሊት እንደ ወንድ የሚገናኝሻል እሱ ነው አይዞሽ አይዞሽ እኔ ለማስቆም ምን ብትጸልይ ምን ብትይም አይሄድም አጸልያለሁ እንደውም አላቀም ነበር እዚህ ነው ጌታን የተቀበልኩት ስለዚህ ስትጸልይ ግን አይሄድም አይ እንዴ ጥራሽ ይረብሰኛል ይበሻል ይብሳል ይረብሽኛል አው አ ልጅ ቀለበት ሁሉ አርጎልሽ ነበር አምጪስቲ ይሄ ደም ስሬ ያምሲያመኝ የሆኑ ጎረቤታችን ይሄን ብር ይደረግላት ያማታል ደም ስሬ ማን ነው ያለው ደሞ እንደዚህ ይሄን ብር የሰጠሽ እሱ ነው አይ ጎረቤት ብር አይ አያቴ ብር ነውና ሰጠ አያቴን ይሰጠች ባይ ወልቂ እስቲ ይሄ አያት ብር ራሱ አጋንንት የሚስበው ይሄ ነው ይው ማናሪያ ስቶኮቮሮሺ ፓራባዲ አፍርሽዋለሁ አሜን ፈርሷል አሜን ጌታ ስሙ ይባረክ ተፈተሻል ብለን አሜን ነጻነሽ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ